የሰው ልጅ በተፈጥሮም ሆነ ሰው ሰራሽ በሆኑ አደጋዎች በህይወቱና በአካሉ ላይ ጉዳት ይደርስበታል። ሰው ሰራሽ ከሆኑ አደጋዎች መካከል ዘር፣ ቀለምና ሃይማኖት እንዲሁም የትምህርት ደረጃ የማይመርጠው አስከፊው የመንገድ ላይ የትራፊክ አደጋ ነው። አደጋው እያንዳንዱን ቤት እያንኳኳ ለበርካታ ዜጎች ህይወት ማለፍና ለአካል ጉዳተኝነት እንዲዳረጉ ምክንያት እየሆነ ይገኛል። ታዲያ የዚህ አደጋ መከሰት የአሽከርካሪዎች የጥንቃቄ ጉድለት ከፍተኛውን ድርሻ ቢይዝም የእግረኞች የመንገድ አጠቃቀም የተስተካከለ ያለመሆንና ቸልተኝነት እንዲሁም ለእግረኛ ባልተፈቀደ መንገድ መንቀሳቀስ አደጋውን ይበልጥ እንዲጨምር አድርጎታል። ሰላም ጤና ይስጥልኝ ውድ የትራፊክ ደህንነት የቴሌቪዥን ፕሮግራም ተከታታዮች እንደምን ሰነበታችሁ? የበርካታ ሰዎች ህይወትን እየቀጠፈና ብዙዎችንም ለአካል ጉዳተኝነት እየዳረገ የሚገኘውን የመንገድ ላይ የትራፊክ አደጋ ለመከላከልና ለመቀነስ የአሽከርካሪዎችን ጥንቃቄ ብቻ የሚጠይቅ ጉዳይ ሳይሆን እግረኞች የመንገድ አጠቃቀማቸውን በማሻሻል የትራፊክ ህግና ደንቦችን በማክበር መንቀሳቀስ ይኖርባቸዋል። በዛሬው ፕሮግራማችን በኮልፌ ቀራኒዮ ክፍለ ከተማ በ2013 ሩብ ዓመት ከደረሱ 10 የሞት አደጋዎች አራቱ በእግረኞች የመንገድ አጠቃቀም ቸልተኝነትና ስህተት፣ በተከለከሉ መንገዶች ላይ በመጓዝ እንዲሁም በአጥር ላይ በመዝለል ስለደረሱ የመንገድ ላይ የትራፊክ አደጋዎችና ሌሎች የጥንቃቄ መልእክቶችን የተለያዩ የማህበረሰብ ክፍሎችንና የባለድርሻ አካላትን አነጋግረን ግንዛቤ ታገኙበት ዘንድ አንድ መሰናዶ ይዘንላችሁ ቀርበናል። አብራችሁን ቆዩ። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር ቲም ኃላፊ ምክትል ኢንስፔክተር ዮሐንስ መብራቱና በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የምዕራብ ቅርንጫፍ ጽህፈት ቤት ቡድን መሪ አቶ ሞልቶት ላቀው በክፍለ ከተማው እየደረሰ ስላለው የመንገድ ላይ የትራፊክ አደጋ ከአዲስ ፖሊስ ጋር በነበራቸው ቆይታ እንዲህ ብለውናል። በዚህ በእኛ ክፍለ ከተማ እንግዲህ ከዚህ ከቀለበት መንገድ ጋር ተያይዞ በርካታ አደጋዎች ናቸው የሚፈጠሩት ያሉት እግረኞች በዚህ በእግረኛ መሻገሪያ ላይ መሄድ ሲገባቸው ባለመሄድ፣ እንደዚሁም ለነሱ በተሰራበት የእግረኛ ማቋረጫ በድልድይ ላይ መጠቀም ሲገባቸው አጥር እየዘለሉ በመግባት በርካታ አደጋዎች እየደረሱ ናቸው ያሉት። እንደሚታወቀው እንግዲህ የትራፊክ ቁጥጥሩ እንደዚሁም የሚመለከተው የትራፊክ ማኔጅመንቱ ይህንን አደጋ ለመቀነስ እንግዲህ በርካታ ስራዎች እየሰራ ነው ያሉ። የመጀመሪያው እንግዲህ ከዚህ ከስፒድ ብሬክ ጋር ተያይዞ የሚመለከተው ያው ትራፊክ ማኔጅመንቱ ስፒድ ብሬክ እዚህ አደጋ የሚበዛባቸው ቦታዎች ላይ እነሱ ጋር እያስተካከለ ነው ያለው። ሌላው ደግሞ ከዚህ የሚዘሉትንም ህግ አስከባሪዎችም ሌሎችም ወንጀል መከላከል አባሎችን እግረኞች በእግረኛ መንገድ ላይ እንዲሄዱ በርካታ ስራዎች እየሰሩ ነው ያሉት በሱ ላይ ዞሮ ዞሮ። ከዛም ደግሞ እንግዲህ በተጨማሪ እዚህ ትራፊክ ማኔጅመንቱ ያው ከዚህ ከዘነበ ወርቁ ጀምሮ እስከ አየር ጤና እንደዚሁም ከጦር ኃይሎች ጀምሮ ወደዚህ ወደ አባጂ ፋር መስጊድ ጋር መሀል ላይ አካፋይ ደሴት ላይ በርካታ ብረቶች ሽቦዎች ላይ እነሱን የመገንባት ስራ እየተሰራ ነው ያለው። ሆኖ ዞሮ ዞሮ ግን አሁንም እዛ ቦታ ላይ እግረኞች ዘለው በመግባት እዛ ቦታ ላይ የሚፈጠሩት አደጋዎች ከጊዜ ወደ ጊዜ ከቀን ወደ ቀን እየጨመረ ነው የሚገኘው። ከዚህ ከአጠናትራ ወደ ጦር ኃይሎች የሚወስደው ሃይዌይ ወይም የቀለበት መንገዱ ቁልቁለታማ ከመሆኑ በተጨማሪ የመንገዱ ዳርና ዳር ያሉ ግንቦች በተለያዩ ምክንያቶች ፈርሰዋል። በተሽከርካሪ ግጭት፣ ሌሊት በሚሄዱ ከባድ ተሽከርካሪዎች ግጭት የፈረሱ አሉ። አጥር አልታጠረለትም። ለምሳሌ አየር ጤና ላይ ያጠር ነው የተሰራው ስራ አለ። እንደዛ አይነት ስላልታጠረ እግረኞች ረጅም ርቀት ሄደው በድልድዩ ላይ ከሚሻገሩ በዚህኛው ዘለው የማቋረጥ ዝንባሌ ስላለ
የትራፊክ ግጭት እየደረሰባቸው ያው አደጋዎች ተከስተዋል። በተለይ በዚህ አመት አስቃቂ አደጋም የደረሰበት ሁኔታ አለ። ዓለም አቀፍ የመንገድ ዳር የትራፊክ ምልክቶችና ማመልከቻዎችን በተገቢው ሁኔታ ተረርቶ መጓዝ፣ ለትራፊክ ህግና ደንብ ተገዥ ሆኖ መንቀሳቀስ የሚደርሰውን የመንገድ ላይ የትራፊክ አደጋን መቀነስ ይቻላል። ታዲያ የእግረኛው የመንገድ አጠቃቀም ምን እንደሚመስል አንዳንድ የማህበረሰብ ክፍሎችን አነጋግረን ነበር። ማህበረሰባችን የግንዛቤ እጥረት አለበት። ድልድይ ማቋረጫ ድልድይ እያለ በብረት ላይ በቀለበት መንገድ ብረቱን ሰብሮ በብረት ላይ እየዘለሉ አጥር እያደረጉ ለህይወታቸውን ለአደጋ ያጋልጣሉ። ይሄ ቅድሚያ ለህይወት መስጠት ነው፣ ለህይወት ዋጋ መስጠት ያስፈልጋል እና በማህበረሰባችን ግንዛቤ መውሰድ አለበት። ምክንያቱም ህይወት አንድ ጊዜ ነው ካለፈች እና አደጋውም ደግሞ ዘግናኝ ነው። ወጣቶች ናቸው ቶሎ የመዝለል አቅም ስላላቸው ወጣቶች ናቸው። ስትመክራቸው የሚሰሙ አይደሉም። አንዳንድም የቸኮላለ እያወቀ የሚዘል እሱም እንግዲህ ያው አደጋውን ሊያመጣ ይችላል። ግን መክረው ሻይል አሁን ኮልፌ መንገድ ያሉ በብዛት ይህ ጥቃቅን ነጋዴ ነገሮች ናቸው። እነሱ ከዛች እዛ ይዘለው ትርፋቸውን ነው እንጂ የሚፈልጉት ከጀርባ የሚመጣውን አደጋ አላወቁም። ፌስታል ይዘው ጨርቅ ይዘው ጫማ ይዘው ሲዘሉ ታያለ። ያችን ጫማ ለመሸጥ ነው የሚዘለው፣ ግን ከነ ጫማው ማለቅ አለ። እሱን አላወቁም። ተው ስትላቸው እነሱ የቸኮሉ መቸኮላቸውን የሚያውቁት ሌላ የሚያውቁት ነገር የለም። የሰው መተላለፊያ አለ ወይ? 10 ደቂቃ 20 ደቂቃ አይፈጅም። ለዛ በአጥር ላይ መዝለልና የባሰ አደጋ እንዲያጋጥም ሲደረግ እናያለን። ያም ትግስት ማጣትና መንግስት የሚያስተላልፈውን የሚመለከታቸው ክፍል የትራፊክ አደጋ መቆጣጠሪያ ፖሊሶችና ባለሙያዎች የሚያስተላልፉን ያለመከተል ትግስት የማጣት ነው ይሄ ሁሉ አደጋ የሚያደርሰው። በአብዛኛው ኃላፊነት የተጣለባቸው አሽከርካሪዎች ስለ መንገድ አጠቃቀም ተምረዋል ብለን ብናስብም እግረኞች ለአደጋ በሚያጋልጡ ሁኔታዎች መንገዶችን እየተጠቀሙና አደጋውን እያባባሱት እንደሚገኙ በየአካባቢው የምንመለከተው የመንገድ አጠቃቀማችንን መመልከት በቂ ነው። እስካሁን ድረስ እንግዲህ በአሁኑ ራሱ ማየት ከፈለግን እዚህ 2013 ላይ የመጀመሪያው ሩብ ዓመት ላይ ከዚህ ከ18 ጀምሮ እስከ ጦራሌዎች ድረስ በአጠቃላይ በሰው ላይ አደጋ ወደ 3 አካባቢ የሰው አደጋ የሞት አደጋ የደረሰበት ሁኔታ ነው ያለው። ይህ ደግሞ ምንድነው? አንደኛ አሽከርካሪዎች ከፍጥነት በላይ በማሽከርከራቸው የደረሰ አደጋ አለ። እንደዚሁም ደግሞ እግረኞች ደግሞ የቀለበት መንገዱን ዘሎ በመግባት ነው በአብዛኛው የሚፈጠረው እዛ ቦታ ላይ ያለው አደጋና አሁን ትራፊክ ማኔጅመንቱ እንደዚሁም ሌሎች የሚመለከታቸው አካላት ይህንን አደጋ ለመቀነስ ከኛ ጋር ተቀናጅቶ በመስራት ጥሩ ስራ እየሰሩ ነው ያሉት። በሀገራችን በተለይም በዚህ በአዲስ አበባ ከተማችን ውስጥ ለአብዛኞቹ የትራፊክ አደጋ መከሰት የእግረኛው አስተዋጽኦ ከፍተኛ ነው። በተለይ እንደ አሰስመንት እንደ መጠነኛም